አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አላሁ አልሐምዱሊላህ ረብል ዓለሚን። ዛሬ የምንገኘው በአማሮ ተራራ አካባቢ ነው ያለነው። አማሮ ተራራ ወርሴሚቲ ነው። ወርሴሚቲ አካባቢ ነው ያለነው። በነገራችን ላይ ይሄ ቶፖግራፊው እንደምታዩት ማለት ነው፣ በማዶ እንደምታዩት ተራራ ነው። እንደዚሁም ደግሞ በዚህኛው በኩል ይሄኛው በዚህኛው በኩል ያለውም እንደዚሁ ጫካና በረሃ ነው። ወደ ማዶ ስትሄዱ ድሬ ሮቅ አለ። ይሄ በነገራችን ላይ በዚህ የምታዩት መስመር ከሚሌ መጥቶ ቀጥታ ወልዲያን ሳይነካ መቀሌ የሚገባበት መንገድ ነው ማለት ነው። ይሄኛው በሀራ ከተማ አድርጎ የሚሄደው ነው። ኃይለኛ መንገድ ነው። እዚህ ጋር ነው እንግዲህ ህዝቡ ያለቀበት፣ በጣም ብዙ ሰዎች የተሰዉበት ምሽጎች እንደምታዋቸው በዚህ ምሽግ በዙሪያው በላይ በታች በወዲያ በወዲህም ብዙ ሰዎች የፊተኛው ጦርነት እስፔሻሊ በጣም ብዙ መከላከያ ፋኖ እንዲሁም ሽርጣሙ ያለቁበት ቦታ ነው። በኋላ ላይ ደግሞ የመጨረሻውን ጦር ላይ ከ15 ቀን በላይ ሌት ቀን ያላቋረጠ ውጊያ የተካሄደበት ቦታ ነው። እንደምታዩት ይሄ ቦታው ድንጋማ ከመሆኑም በላይ ተራራማ ነው፣ ጫካ ነው። ምሽግ ለመስበር በቦምብ በምናምን በጣም ብዙ ትግልና ብዙ መስዋዕትነት ያለበት ቦታ ነው ማለት ነው። ሀቂቀተል ይህንን እንደዚህ በኋላ ላይ እንደዚህ ራሱ ስታዩት የምሽጉ የምናምን የምናምን ስታዩ በጣም አስፈሪና በጣም ደግሞ የሆነ ሰውነትን የሚያጨናንቅ ባህሪ ያለው ይሄ ተራራ ነው። እንደምታዩት በዚህም ጫካ ነው፣ ምሽግ እንደዚህ ነው። በጣም የድንጋይ ምሽግ ነው እየቆፈሩ ያሉት። በጣም መስዋዕትነት የተከፈለበት ቦታ ነው። ብዙ ጊዜ ታውቃላችሁ፣ ያው አማሮ ተራራ እንግዲህ ሲባል አማሮ ተራራ ማለት ይሄኛው ነው። ይሄ ማዶ የምታዩት ነው እንዳለ ይሄ ያው በዛኛው ያለው የመጨረሻዋ ያችን ጉብታዋ አማሮ ተራራ ይባላል። ይሄ እንግዲህ አቀበቱ ላይ ነው ያለው። ይሄ በአማሮ ይጠራል፣ ግን ወርሴሚቲ ነው በብዙ እንትን ዋና መጠሪያው ማለት ነው። ይህ ተራራ ነው እንግዲህ በባለፈውም ወደ አይ ቲንክ ወደ 4 ወር አካባቢ ቆይቶበታል። ከዛ በመልሶ እንትን ማለቸው አጠቃላይ ወደ 6 ወር 7 ወር የቆዩበት ቦታ ነው ማለት ነው። እዚህ ቦታ ላይ ማለት ነው ሽርጣሙም ከወዳ ሆኖና ከዚህ ያው በኩል ሆኖ ሲዋጋ የነበረበት እዚህ ሆኖ ነው ሲያሰቃዩት የነበረው። በቃ ይሄ ዋና ስትራቴጂያዊ የሆነ ቦታ ነው። ለማንኛውም ብዙ ስካትላዎች ምናምን እንደዚህ የልዩ እንትን ልብሶች ምናምን ጀናዛዎች በዛ አካባቢ ምናምን እንዳሉ ሽታዎች ምናምን አሉ። አምሶ አሜዚንግ በጣም ነው የሚያስፈራ። በጣም በጣም ያስፈራ። ስንት ቀን ልቆይ ትችላለህ ካሜራማን እዚህ? አንድ ቀን። እነሱ ቢያንስ ከ6 ወር በላይ ተዋግተውበት። ከባድ ነው። የመጀመሪያው 4 ወር ታስታውስ ከሆነ እዚሁ ቆዩ፣ ኖሩበት። በኋላ ደግሞ እስከ ሸዋሮቢት እስከሚደርሱ ይሄ ግዛታቸው ነበረ። ኦልሞስት ወደ 6 ወር አጠቃላይ ብለን ልንይዘው እንችላለን ማለት ነው። ይሰቀጥጣል፣ በጣም ይሰቀጥጣል። ለማንኛውም ውድ ላይ የተከበራችሁ ተመልካቾቻችን እንግዲህ ይህን ይመስላል ቶፖግራፊውን። እስኪ ትንሽ ተከታተሉ። ምሽግ ተመልከቱ ያ ጀማ። በነገራችን ላይ ጉፋን ስለያዘ ትንሽ እንግዲህ አውፍ ትሉናላችሁ። አህመድ አሊ ምትለዋል ምታስተላልፈ የለም ዘማች ባዶጋን የተከፈለው እዚህ ምሽግ ላይ እውነት ለመናገር ዘማች በዚህኛው በኩል ሆነ ብታወራ ደስ ይለኛል። ይሄ ዳገት ተመልከቱ ያ ጀማ፣ እዛችኛው ምሽግ አሁን አሪፍ ነው። እውነት እዚህ ሆኖ መዋጋት አይደለም ይሄንን ተራራ ብቻ መውጣት ትልቅ ፈተና እና ከባድ ነገር ነው። እንግዲህ ጀግናው መከላከያ ሰራዊት እንዲሁም ህዝባዊ ኃይል ከፍተኛ ውጊያ ነው ያደረገው ይህን ምሽግ ለመስበር። እውነት ለመናገር እጅ በእጅ የቦምብ ውርውር ሳይቀር የተከናወነበት ቦታ ነው ይሄ ቦታ።
ቶፖግራፊው በጣም ከባድና በጣም ለጦር ገዥ የሚባል ቦታ ነው። እዚህ ቦታ እዚህ ተራራ ላይ ሆኖ መቆጣጠር የማይቻል የትኛውም ሰርጥ የለ። እንደምታዩት ዋጋስ ከፍሏል። በዋጋም ደግሞ ያው የሚገኘውን ዋጋ ይህንን ከባድ የሆነ ስትራቴጂ ቦታ ነፃ ማውጣት ተችሏል። በወቅቱ እንደምታዩት ነው እንግዲህ ይሄ ለባይዘው እኮ ይሄ ኋላ ያለው ግራር ይታያል የደረቀው እንትን ለማለት ነው። ይሄም ድለሰው መሳሪያ የሚያርፍበት ነው። ይሄ እዚህ ምሽግ ላይ እያረፈ ዲሽቃው ዲሽቃው ማለት አንድ ያለፈው ዛፍ ሙሉ ተቆራርጧል። ይሄ እንዳለ ዛፎቹ ምናምን ጥይት ከነካው ደግሞ እየደረቀ ነው የሚመጣው። አክቹሊ ድጋሜ ይርካ ዳገቱ አሁን ይደርቃል። ባይዘው እንደምታዩት ነው ተቀነጣጥሶ መድረቁ የማይቀር ጉዳይ ነው ብዬ ነው የማስበው እኔ። እንደምታዩት ይሄ ምሽግ ነው። ምሽጉ ደግሞ በጣም ከባድ ነው። ለምን አንተ አስክሬን አለ ወገራችን ላይ እናለ በስተቻለን አቅም አስክሬኖችን ላለማስገባት እንሞክራለን። እንደምታዩት ነው ይሄ ብቅ ሲሉ እዚህ ጋር ብሬን ሲተኮስ ነበር። ብሬን ወይም መትረጊስ ዲሽቃም አለ ባይዘው ዲሽቃም አለ። እንግዲህ ያጀማ አማሮ ያማዶ ተራራ ነው ይሄው እንደምታዩት ማለት ነው። ይሄን ምሽግ ነው እንግዲህ ዋጋ የተከፈለበት። ይሄን ምሽግ ሲሰብሩ ደግሞ ማዶ ዛኛውና ዛችኛዋ አይ ቲንክ ወላሳያችሁ ይሄ ዋና ምሽግ ነው ባይ ዘ ወይ እዛች ያቺን ይቺን ጎራ ያዙ። ከዛ ዞር ብሎ ደግሞ ይሄኛውን ያዙ። አሁንም በዛ ማዶ ያዙ እና ከባድ ጊዜ ነው። እንደምታዩት ነው ቶፖግራፊ በጣም ከባድ ነው። በዛ ታይ ሳይቀር ማለት ነው። ብቻ መስዋዕቱ ከባድ ነው።